በኮሮና ወረርሽኝ መከላከልና መቆጣጠር ወቅት የፍትህ አገልግሎት አሰጣጥ ሁኔታ በኢትዮጵያ በሚል ርዕስ የተሰራው ጥናት ወረርሽኙን ለመከላከል የወጣውን የአስቸኳይ ጊዜ አዋጅ አፈጻጸምንም ዳስሷል። በዚሁ ዳሰሳ የአዋጁን መልካም ጎኖች ከዓለም አቀፍ ህጎችና ስምምነቶች አንጻር የዘረዘረ ሲሆን እንደ ክፍተት ያነሳው ነገርም አለ። በዚህም አዋጁ በአሰሪዎችና በትራንስፖርት ተጠቃሚ ዜጎች ላይ የጣለው የተናጠል ግዴታ በድጋሚ ሊታይ ይገባል ሲል አስቀምጧል። በጉዳዩ ዙሪያ የህግ ባለሙያውን ዶክተር ጌታሁን አለማየሁን እንዲሁም የፌዴራል ጠቅላይ አቃቢ ህግ ወይዘሮ አዳነች አቤቤን አነጋግረናቸዋል። የተናጠል ግዴታ ምን ማለት ነው? ሊሻሻልስ ይችላል? ተከታትለን እንመለስ። የተናጠል ግዴታ ማለት አሰሪ ላይ የተናጠል ግዴታ ተጣለ ማለት ምንድነው? ለምሳሌ ሰራተኛ ማባረር አትችልም ነው። በዚህ ኮንቴክስት አሁን በዚህ በኮቪድ ወቅት በሰራተኛ ማባረር ጉዳይ ከተቀመጠው ፕሮቶኮል መመሪያ ውጪ ሰራተኛን ዝም ብለ ማባረር አትችልም ነው። አንድ ትራንስፖርት ላይ የተናጠል ግዴታ ማለት ለምሳሌ አንድ ባለ ንብረት ከተቀመጠው ገደብ በላይ መጫን አይችልም ነው። ይሄ ግለሰቡ ራሱ ወይ ደግሞ የሚመለከተው ተቋም ራሱ መተግበር ያለበት ማለት ነው። እንደ ወል ደግሞ ያለን ግዴታ አለ። ርቀታችንን መጠበቅ አለብን። በዚህ ጊዜ ውስጥ ለጤና ተቋማትም ይሁን ለማንም ሪፖርት ማድረግ ያለብን የወል ግዴታዎች አሉብን። እንደ መንግስት እንደ ወል ግዴታ ይወሰዳቸዋል። በጥቅሉ ብዙ ኃላፊነቶችና ግዴታዎችን የሚጥለው መንግስት ላይ ነው። ከመንግስት በተጓዳይ ደግሞ በአስቸኳይ ጊዜ አዋጅ የግል ድርጅቶችም የድርሻቸው መወጣት ያለባቸው ኃላፊነት አለ። ግለሰቦችም መወጣት ያለባቸው ኃላፊነት አለ። ስለዚህ ግዴታን እንደዛ በየስራው ባህሪና መከላከልና ግዴታዎቹ የሚያስፈልጋቸው አጠቃላይ አሰራሮችን በመናይበት ሰዓት በግልም ደረጃ የሚጥለው ኃላፊነት ሊጣል ይችላል ማለት ነው። እኛ ሀገር ብቻ ሳይሆን በሌሎች ሀገሮችም ተመሳሳይ ግዴታዎች ተጥለዋል ማለት ነው። ስጋቱም በአሁኑ ወቅት ቀንሷል የሚል አይደለም። ግን ኢትዮጵያ ላይ የተተነበዩት ትንበያዎች ኢትዮጵያን እንዳይጎዱ፣ ህዝቦቿን እንዳይጎዱ መቋቋም ችለናል። ጥሩ ውጤትም ተገኝቶበታል ማለት ነው። ከዛ አንጻር ምን መደረግ አለበት? ከፊታችን ባለው ጊዜ በእንደዚህ አይነት ሁኔታ ሙሉ ለሙሉ መቀጠል እንችላለን ወይ? ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጫናውን እንዴት ነው የምንቋቋመው የሚለው ውይይቶችን እናደርጋለን። ይሄ ብቻ አይደለም፣ ሌሎች ዳሰሳዎችና ጥናቶችም አሉን። ኮቪድ ካለ ወደ ቤት መመለስ አለብን፣ አገልግሎቶቻችን መቀነስ አለብን፣ ግዴታዎቹን በዚህ ደረጃ መቀጠል አለባቸው የሚል ብቻ ሳይሆን ሌሎች አማራጮች ሳሉን ወይ ልንቀጥልበት የሚገባ ወይም ደግሞ ልንዘረጋቸው የሚገባ አሰራሮች የምናይ ይሆናል። እዚህ ላይ እየተሰራ ነው ያለው።